መላኩ ከጻፋቸው በጣም ለቤተክርስቲያናችን ከመጽሐፍ ቅዱስ ቀጥሎ በጣም ጠቃሚ መጽሐፍ ነው ብያችሁ ነበር ባለፈው ሳምንት። እነቴን ነው ማየት ትችላላችሁ፣ አሁንም ትረዳላችሁ። ሁሉ አስተማሪና ተማሪ ሁሉ መያዝ ያለበት መጽሐፍ ነው። ከመጽሐፍ ቅዱስ ጋር ይተዋወቁ የሚለው ያው እንደ ስሙ መጽሐፍ ቅዱስን በሚገባ እንወቅ ነው። በተለይ እንግዲህ መጽሐፉ የክርስትናው ዓለም የሚቀበላቸው የመጽሐፍ ቅዱሳት መጽሐፍት አይነታቸው ቁጥራቸውን የሚያስረዳ ነው። በተለይ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን 81 ብለን የምንጠራቸው መጽሐፍት በሌላ ቦታ አንድ ላይ ተጠቃለው አይገኙም። ስለዚህ ቤተክርስቲያናችን 81 ብላ ምትጠራቸውና ምትከተላቸው መጽሐፍት የትኞቹ ናቸው? ማንጻፋቸው እንዴት ተጻፉ? ይዘታቸውስ ምንድነው? የሚል መጽሐፍ ነው። ስለዚህ 81 ሁሉ በዚያ ላይ ሆነው ተጠቃለው ይዘታቸው ሁሉ ተተንትኖ የተቀመጡ ናቸው ማለት ነው። እኔ በበኩሌ ሁሉ መጽሐፍቶች በጣም ብዙ ጊዜ አጥፍተህ ብዙ ጥናት አድርገህ ዓለም አቀፋዊ በሆነ መንገድ ብዙ አገናዝበህ የጻፍካቸው በጣም ብዙ ሊቃውንት ያደነቋቸው መጽሐፍቶች እንደሆኑ አውቃለሁ። ከዩዝፉልነቱ ለእኔ ከጠቀመኝ ለሌሎች ምዕመናን ከሰጠው ጥቅም ከመጽሐፍ ቅዱስ ጋር እንተዋወቅ የሚለው ላይ አንድ የ81 መጽሐፍቶች ቅድም እንዳልከው በደንብ አስተዋውቀህ 81 መጽሐፍቶች በአንድ መጽሐፍ ትናርጋል። ብዙ ምዕመናን 81 የኛ መጽሐፍ ቅዱስ 81 እንዳያዘ ከማወቅ ያለፈ እውቀት ያላቸው ያንድ 81 መጽሐፍት እኳ ማና ምን እንደሆኑ አያቁምና፣ አንተ ግን በደንብ እያንዳንዱ መጽሐፍ ማን እንደጻፈው፣ መቼ እንደተጻፈ፣ የመጽሐፉ ፍሬ ሐሳብ፣ የመጽሐፉ ጠቅላላ ይዘት፣ የመጽሐፉ ምርጥ ጥቅሶች፣ ልዩና ያልተለመዱ በመጽሐፉ ውስጥ ያሉት፣ የመጽሐፉ መልእክት ምንድን ነው የሚሉትን በአንድ መጽሐፍ 81ን እንትን አድርገህ አቅርበኸዋል። በጣም ለተማሪም ለአስተማሪም የሚሆን ነውና አንዱ መጽሐፍ በየሳምንቱ እንዲያውም ከ81 መጽሐፍ አንድ ብለን በየሳምንቱን አንድ መጽሐፍ እናስተዋውቃቸዋለን ከመጽሐፍ ቅዱስና። እንግዲህ ከ81 ሳምንታት በኋላ መጽሐፍ ቅዱስን በደንብ ታውቁታላችሁ፣ ትተዋወቃላችሁ። የእያንዳንዱ መጽሐፍ ይዘት፣ ማን እንደጻፈው፣ መቼ እንደተጻፈ፣ ምርጥ ጥቅሶቹ፣ መልእክቱ ሁሉ ትረዳላችሁ። የማቴዎስ ወንጌል የመጽሐፉ ጸሐፊ የተጻፈበት ዘመንና ቦታ፣ መጽሐፉን ማን እንደጻፈው በግልጽ የተቀመጠ የለም። ነገር ግን በትውፊት ግብር ሰብሳቢ የነበረው ማቴዎስ ራሱ ባለቤትነቱን ይዟል። በተቀራራቢ ግምት በ70 ዓመተ ምህረት ሮማውያን የኢየሩሳሌምን ቤተ መቅደስ ባፈረሱ ጊዜ ተጻፈ። አብዛኛዎቹ ድርጊቶች በገሊላ ተፈጸሙ። የመጽሐፉ ፍሬ ሐሳብ ባጭሩ ብሉይ ኪዳን ስለሚመጣው መሲህ የተነገሩት ትንቢቶች በክርስቶስ ተፈጸሙ የሚል ነው። ስለዚህ በብሉይ ኪዳን የተነገሩት ትንቢቶች በክርስቶስ ተጠቃለሉ የሚል ነው አጭሩ መልእክት። የመጽሐፉ ጠቅላላ ይዘት በአጭር ትንታኔ፣ ከአራቱ ወንጌላውያን በተራ ቁጥር አንደኛው የሆነው የማቴዎስ ወንጌል በብሉይ ኪዳን ቀድሞ የተነገረውን በአዲስ ኪዳን ከተፈጸመው ጋር ያያይዘዋል። የተጻፈው ለዕብራውያን ስለሆነ እስራኤላውያን በተስፋ ይጠብቁት የነበረው መሲህ አሁን የተወለደው ክርስቶስ ራሱ መሆኑን ለማስረዳት በብዛት የብሉይ ኪዳንን ትንቢት በማስረጃነት ይጠቅሳል። በትውልድ ቁጥር በመጀመር የክርስቶስን የዘር ሐረግ ከንጉሡ ከዳዊትና ከእስራኤላውያን አባት ከአብርሃም እንደሆነ ይተርካል። ማቴዎስ ስለ ክርስቶስ ከድንግል ማርያም መጸነስ በመልአኩ የተገለጸውን በመተንተን ስለ ሦስቱ የጥበብ ሰዎችና ስላመጡት የስጦታ ዓይነት ዕጣን፣ ከርቤና ወርቅ ያብራራል። ከክርስቶስ ቀድሞ መንገድን እየጠረገ ስለ መጣው ስለ ዮሐንስ መጥምቅ ባሕርይና የክርስቶስ መንገድ ጠራጊ ዘመድና አጥማቂ ስለ ሆነው ስለ ዮሐንስና ስለ ሐዋርያትም ጴጥሮስ፣ እንድርያስ፣ ያዕቆብና ዮሐንስ የጥሪ ሁኔታም ያስተዋውቃል።
ማቴዎስ የክርስቶስን የተራራ ስብከት በምዕራፍ 5 በቁጥር 7 ስለ ብፁዓን እንዲሁም የጌታ ጸሎት ስለሚባለው በሰማያት የምትኖር አባታችን ሆይ ስለሚለው በጉልህና በትንታኔ ይናገራል። እንደ ሌሎቹ ሶስት ወንጌላውያን ማቴዎስም ስለ ክርስቶስ ሞት መቃብርና ትንሣኤ ትንታኔን ይሰጣል። ማቴዎስ ስለ ቤተ መቅደሱ መጋረጃዎች መቀደድን፣ ስለ መቃብራት መከፈትን፣ ስለ መሬት መነዋወጥን፣ ስለ ቅዱሳን ሥጋዎች መነሳትን የጻፈ ብቸኛው ወንጌላዊ ነው። ምዕራፍ 27 ቁጥር 50-54 ማቴዎስ ከ12ቱ ሐዋርያት አንዱ ነው። ምርጥ ጥቅሶች ልጅም ትወልዳለች እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለች። 1:21 እናንተ የምድር ጨው ናችሁ እናንተ የዓለም ብርሃን ናችሁ። 5:13-14 ጠላቶቻችሁን ውደዱ የሚረግሟችሁንም መርቁ ለሚጠሏችሁም መልካም አድርጉ ስለሚያሳድዷችሁም ጸልዩ። 5:44 እንዳይፈረድባችሁ አትፍረዱ። 7:1 ለምኑ ይሰጣችኋል ፈልጉ ታገኙማላችሁ መዝጊያን አንኳኩ ይከፈትላችኋል። 7:7 ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። 28:19 ልዩና ያልተለመዱ ከአራቱ ወንጌላት መካከል መንግሥተ ሰማያትና ቤተ ክርስቲያን የሚሉት ሁለት ቃላት በቀጥታ በማቴዎስ ወንጌል ብቻ ተጠቅሰው ይገኛሉ። የመጽሐፉ መልእክት ኢየሱስ ክርስቶስ መሲህ ነው፣ ንጉሥ ነው፣ መመለክ ይገባዋል። ከመጽሐፍ ቅዱስ ጋር ይተዋወቁ የተሰኘው መጽሐፌ በመጽሐፍ ቅዱስ ዙሪያ በአማርኛ ከተጻፉ መጽሐፍት በይዘቱና በአቀራረቡ የመጀመሪያው መጽሐፍ ነው። በአጠቃላይ 81ዱን ቅዱሳት መጽሐፍት በአንድ ቦታ በአንድ መጽሐፍ አጠቃሎ ለእያንዳንዱ መጽሐፍ አጭር ትንታኔ በመስጠት የተጻፈ መጽሐፍ የለም በአማርኛ ማለት። በተለያየ አይነት መልኩ ስለ መጽሐፍ ቅዱስ በሰፊው የተጻፉ የሊቃውንት መጽሐፍት አሉ። አሁን ይህን መጽሐፍ ከሌሎቹ መጽሐፍት የተለየ የሚያደርገውና በአማርኛ እንደዚህ አይነት የተጻፈ መጽሐፍ የለም የሚያስችለው ዋናው ነጥቡ ኦርቶዶክስ ተዋህዶ ቤተ ክርስቲያን 81 ብላ የምትቆጥራቸውን ቅዱሳት መጽሐፍት እያንዳንዳቸውን ስም ዝርዝራቸውን ሁሉ በአንድ ቦታ በማስቀመጥ ለእያንዳንዳቸው ትንታኔ የሚሰጥ መጽሐፍ ነው። በሌላ መጽሐፍት ስለ ብሉይ ኪዳን የተጻፈ፣ ስለ ሐዲስ ኪዳን የተጻፈ፣ ስለ የብሉይ ኪዳን የቀኖና መጽሐፍት፣ የሐዲስ ኪዳን የቀኖና መጽሐፍት የተጻፈ መጽሐፍ ቢኖርም እነዚህ ሁሉ ተጠቃለው በአንድ መጽሐፍ ተጽፈው ለእያንዳንዳቸው መጽሐፉ ምንድን ነው፣ ማን ጻፈው፣ መቼ ተጻፈ፣ ይዘቱስ ምንድን ነው በሚል ትንታኔ የተቀመጠ መጽሐፍ የለም ማለት ነው። ይሄ ነው ልዩ የሚያደርገው። ባጭሩ ትልቁ ነጥብ መጽሐፉን ልዩ የሚያደርገው በጠቅላላ 81ዱን ቅዱሳት መጽሐፍት በአንድ መጽሐፍ አጠቃሎ ለእያንዳንዱ ትንታኔ የሚሰጥ መሆኑ ነው። ቤተ ክርስቲያናችን የምትቀበላቸውን 81ዱን መጽሐፍት ብቻም ሳይሆን በጠቅላላ በዓለም ዙሪያ የክርስትናው ዓለም የሚቀበላቸውን መጽሐፍት አንዱ ከሌላው እንዴት እንደሚለይ፣ ለምሳሌ የካቶሊክ ቤተ ክርስቲያን ከኦርቶዶክስ ከምስራቁም ሆነ ከምዕራቡ የኦርቶዶክሱ ዓለም በምን እንደምትለይ፣ የትኞቹን መጽሐፍት እንደምትቀበል፣ ለምን እንደምትቀበል፣ መለካውያን ኦርቶዶክስ የሚቀበሉት የትኞቹን እንደሆነ፣ ለምን እንደሚቀበሉ፣ ከዚያም ሰባቱ አሃት አብያተ ክርስቲያናት የምንላቸው ኢትዮጵያን ጨምሮ ማለት ነው፣ እያንዳንዳቸው የሚቀበሉትስ እኛ የምንቀበለውን 81ዱን ነው ወይንስ የተለየ ነው የሚለውን ሁሉ አጠቃሎ የያዘ መጽሐፍ ነው። አጀማመሩም ከስነ ፍጥረት ታሪክ ጀምሮ ገና መጽሐፍ ቅዱስ ከመጻፉ በፊት ስነ ፍጥረት ወይም የሰው ልጅ በምን ይመራ እንደነበረ፣ ከዚያ በኋላ ብሉይ ኪዳንን እንዴት እንዳገኘ፣ ከዚያ በኋላ ሐዲስ ኪዳንን እንዴት እንዳገኘ፣ በሦስቱ ሕግጋት በመክፈል ሕገ ልቡና መጽሐፍ ቅዱስ ከመጻፉ በፊት ሕገ ኦሪት፣ ከሐዲስ ኪዳን በፊት ሕገ ወንጌል ወይም ሕገ ሐዲስ ከክርስቶስ ወዲህ በማለት ይህን ሁሉ የእምነት ጉዞ ሁኔታ ያስረዳል። የቅዱሳት መጽሐፍት ቁጥር ለምሳሌ 24 የሚሉ አሉ፣ 66 የሚሉ አሉ፣ 73 የሚሉ አሉ፣ 76 የሚሉ አሉ፣ 81 የሚሉ አሉ። የትኛው ነው ትክክለኛው
እንዴትስ ተቆጥሮ ነው የሚለውን ሁሉ ያጠቃልላል። ባጭሩ በመጽሐፍ ውስጥ ያሉትን ቅዱሳት መጽሐፍት ከፍለን ስናስቀምጣቸው ከዘፍጥረት እስከ ትንቢተ ሚልኪያስ፣ ከመጽሐፈ ኩፋሌ እስከ መጽሐፈ ዮሴፍ ወልደ ኮርዮን፣ ከማቴዎስ ወንጌል እስከ ዮሐንስ ራእይ፣ ከመጽሐፈ ሥርዓተ ጽዮን እስከ መጽሐፈ ዲድስቅልያ። ይህ ማለት ከሀ እስከ ፐ በጠቅላላ ስለ ቅዱሳት መጽሐፍት ያስረዳል ማለት ነው። ያቀራረበው ሁኔታ ደግሞ እያንዳንዱን እንዴት ነው በሚሰለች መልኩ ሳይሆን ባጭር ባጭሩ ነው የሚያስረዳው እና ሳንሰለች በቀላሉ የመጽሐፍ ቅዱስን ይዘት ማወቅ እንችላለን። በመሆኑም ለምሳሌ ከዘፍጥረት እስከ ትንቢተ ሚልኪያ ስንል 39ን የብሉይ ኪዳን መጽሐፍት ማለታችን ነው። በጠቅላላ ዓለም ሁሉ የክርስትናው ዓለም የሚቀበላቸው ማለት ነው። ከመጽሐፈ ኩፋሌ እስከ መጽሐፈ ዮሴፍ ወልደ ኮርዮን ሲባል ደግሞ እነዚህ አሁን ሁለተኛ የቀኖና መጽሐፍት የሚባሉት ናቸው። አሁን በእኛ ቤተ ክርስቲያን፣ በሌሎቹ ኦርቶዶክሳውያን፣ በካቶሊክ፣ በፕሮቴስታንት ከዚህ ውስጥ ያሉት በሁሉም ተቀባይነት ላይኖራቸው ይችላል። አሁን መጽሐፉ ለምንድን ነው ከ66ቱ የተለዩት? ምክንያቱ ምንድን ነው? አንዱ የሚቀበላቸው ሌላው የማይቀበላቸውስ ምንድን ነው ምክንያቱ? ይዘታቸውስ ምን ይመስላል? ማን ነው የጻፋቸው? መቼ ተጻፉ? የሚለውን ሁሉ ያጠቃልላል። ከማቴዎስ ወንጌል እስከ ዮሐንስ ራእይ ስንል ደግሞ 27ቱን የሐዲስ ኪዳን መጽሐፍት ማለታችን ነው። ይህ ማለት ደግሞ በጠቅላላ የክርስትናው ዓለም የሚቀበላቸውን 27ቱን የሐዲስ ኪዳን መጽሐፍት ማለት ነው፣ ሁሉም በአንድነት የሚቀበላቸው። ስለዚህ 39 እና 27 66 የሚባሉት ናቸው። ከመጽሐፈ ሥርዓተ ጽዮን እስከ መጽሐፈ ዲድስቅልያ የሚባሉት ደግሞ ከሐዲስ ኪዳን በ81 ውስጥ የሚጨመሩ 8ቱ የሐዲስ ኪዳን ተጨማሪ መጽሐፍት ናቸው። እነዚህንም ማንጻፋቸው፣ መቼ ተጻፉ፣ ለምን እንቀበላቸዋለን፣ ይዘታቸው ምንድን ነው የሚለው ሁሉ በዚያ ላይ ተጠቃሏል ማለት ነው። ለዚህም ነው ከሀ እስከ ፐ በማለት የተሰየመው። የአቀራረብ ስልቱን ባጭሩ ለማስቀመጥ እያንዳንዱን መጽሐፍ ማን ጻፈው፣ መቼና በየት ተጻፈ፣ በየት አገር፣ ይዘቱ ምንድን ነው፣ በውስጡ ያለው ባጭሩ መልእክቱ ምንድን ነው፣ ከሌሎቹ በምን ይለያል በሚሉት ቁልፍ ጥያቄዎች ተከፋፍሎ የተቀመጠ ነው። ሌላው የአቀራረብ ስልቱ ስለ መጽሐፍ ቅዱስ ሙሉ ትምህርትን ከሰጠ በኋላ የበለጠ መታወቅ ያለባቸውን አበይት ነገሮች እንደገና በክለሳ ግንዛቤ ይሰጣል። ከዚያ በኋላ ደግሞ አሁንም የበለጠ መታወቅ አለባቸው፣ የበለጠ ማስታወስ አለብን ከሚላቸው አርዕስት 75 ጥያቄዎችንና 75 መልሶችን አስቀምጧል። ስለዚህ ያለ አስተማሪ ለመማር ለመምህራን፣ ለሰባኪያን፣ ለሰንበት ትምህርት ቤቶች፣ ስለ መጽሐፍ ቅዱስ ጥናት ለሚያካሂዱ፣ በልዩ ልዩ ድርጊቶች በችኮላ የሚፈለጉትን ጥቅሶች ለማውጣት ሁሉ እጅግ ጠቃሚ ነው። ምክንያቱም ከእያንዳንዱ መጽሐፍ ደግሞ ቁልፍ የሆኑ ጥቅሶችን ለይቶ ያስቀምጥልናል። በአጠቃላይ ለምዕመናን ሁሉ እጅግ ይጠቅማል። በእኔ እይታ በክርስቶስ ክርስቲያን የሆነ ሁሉ ይህንን መጽሐፍ ሊይዝና በሚገባ ሊያነበው ይገባል ብዬ አምናለሁ። ምክንያቱም የእምነታችን ሕገ መንግሥት ነው መጽሐፍ ቅዱስ ማለት። ስለዚህ መጽሐፍ ቅዱሳችን ይዘቱ ምን እንደሆነ፣ እንዴት ከእኛ እንደደረሰ፣ ማን እንደጻፈው፣ ከሌሎቹስ እንዴት ነው እኛ የምንለየው፣ ሌሎቹ እኛ የምንቀበላቸውን ሌሎቹ ለምን አይቀበሏቸውም፣ እኛ ለምን ተቀበልናቸው የሚለውን የህሊና ጥያቄ ሁሉ በተቻለ መጠን መገንዘብ ክርስቲያናዊ ግዴታ ነው። በእውነቱ መጽሐፉ እጅግ የምትረኩበት መጽሐፍ ነው። ኦንላይን ላይም ታገኙታላችሁ፣ ከኔ ላይም መግዛት ትችላላችሁ። እግዚአብሔር አምላክ ማስተዋሉን ያድል። Love you.